አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቆንጆ የሆነ ልጆችም አዋቂም የሚወደው በጣም በቀላሉ የምንሰራው ኦቨንም ዘይትም እንቁላልም ሳያስፈልገን ቆንጆ የሆነ ጣፋጭ ነው የምንሰራው። ኢድ ላይ እንደዚህ አይነት ጣፋጮችን ብንሰራ ከኩኪስ ጋር አብረን ብናቀርበው እንዲሁም ደግሞ ለተለያየ አይነት ፕሮግራም ብናቀርበው በጣም ቆንጆ የሆነ አሰራር ነው። አሁን ወደ ስራው እንገባለን። ስራውን ስንጀምር ሁለት ብስኩቶች አዘጋጅቻለሁኝ። አካባቢያችሁ ላይ በምታገኙት ብስኩቶች ማድረግ ትችላላችሁ። እንደዚህ ክሬም የሌላቸው ደረቅ የሻይ ብስኩቶች፣ እነሱን ሁለት ተጠቅሜያለሁኝ። እንግዲህ መፍጫም መጠቀም ትችላላችሁ። እኔ ግን መፍጫ አልተጠቀምኩም፣ ድቅቅ ብሎ በጣም ዱቄት እንዲሆን ስላልፈለግኩኝ እንደዚህ በላስቲክ አድርጌ መታ መታ አደርገዋለሁኝ። እንደዚህ በላስቲክ ካደረግኩ በኋላ አየሩን በደንብ አወጣዋለሁኝ፣ መምታቱን እንዲመቸን። እንደዚህ አየሩን በደንብ አውጥቼ ደቀቅ እስከሚል ድረስ እንደዚህ መታ መታ አደርገዋለሁኝ። መፍጫ ያልተጠቀምኩት ያው ከእንትን ውስጥ ጎላ ጎላ ብሎ እንዲታይ ስለምፈልገ አልተጠቀምኩም። በዚህ መልኩ ካደቀኩት ይበቃዋል። ጎድጓዳ ሳህን አዘጋጀቻለሁ፣ እዛ ላይ ገለብጠዋለሁኝ። እንደምትመለከቱት በጣም ድቅቅ ብሎ ዱቄት አልሆነም፣ መካከለኛ ደረጃ ላይ ነው ያለው። በመቀጠል ግማሽ ኩባያ የተፈጨ ሱካር፣ ግማሽ የሻይ ማንኪያ ቫኒላ፣ ሁለት ማንኪያ ካካዋ፣ ሁለት ማንኪያ የሾርባ ማንኪያ፣ ሁለቱንም የቀለጥ ያለ በመካከለኛ ደረጃ የቀለጠ የገበታ ቂቤ፣ በመጨረሻ ደግሞ ለውዝን የጨመርኩት። ካካዋውንና ቂቤውን ስጨምር ይቅርታ አልታየም። ለውዙንም ልክ እንደ ብስኩቱ እንደዚህ ቀጥቀጥ ቀጥቀጥ አድርጌ ነው እንጂ አልፈጨሁትም። የተቆላ ለውዝ እሱን ጨምሬ ያለሁኝ። በመቀጠል ደግሞ ወተት ግማሽ ኩባያ ጨምሬ ያለሁኝ። እነዚህ ናቸው ግብአቶቹ። እንግዲህ ይህንን በደንብ እለውሰዋለሁኝ፣ እንዲያያዝ እንደዚህ እስከሚያያዝ ድረስ በደንብ እለውሰዋለሁኝ። እንግዲህ ተመልካቾቼ በደንብ ተያይዟል፣ አሁን በቂው ነው። አሁን ደግሞ ላስቲክ አነጥፍና ቅርጽ አስይዘዋለሁኝ። ለምትከታተሉኝ ከልብ እያመሰገንኩኝ ቪዲዮውን እስከ መጨረሻ እንድትከታተሉ እየጋበዝኳችሁ ላይክ ሼር ማድረጋችሁንም አትርሱ። ላይክ ማድረጋችሁ ለቀጣይ ስራዬ ትልቅ ብርታት ነው። እንዲሁም ደግሞ ስራዎቼ ለብዙ ሰዎች እንዲደርስ የእናንተ ላይክ ማድረግ ትልቅ አስተዋጽኦ አለው እና ላይክ ማድረጋችሁን አትርሱ። እንግዲህ በዚህ መልኩ አስተካክለዋለሁኝ። እናንተ ደግሞ በምትፈልጉት ቅርጽ ማስያዝ ትችላላችሁ። ክብ ድብልል አድርጋችሁ ደግሞ ክብ ማድረግም ይቻላል። እኔ ግን እንደዚህ ትንሽ ወደ አራት ማዕዘን ለመምጣት ሞክሬያለሁኝ። በዚህ መልኩ አስተካክዬው በደንብ በላስቲክ ሸፍኜ ፍርጅ ነው የማቆየው። ፍርጅ ቢያንስ ከሁለት ሰዓት እስከ አራት ሰዓት ቢቆይ ቆንጆ ጥፍት ብሎ ቆንጆ የሆነ ቅርጽ ይይዝልናል። በዚህ መልኩ አድርጌ እንግዲህ ፍርጅ ከተዋለሁኝ። የሚቀጥለው የሚሆነው እንግዲህ ቸኮሌቱን ማቅለጥ ነው። ቸኮሌት እኔ ትንሽ ደረቅ ያለ ቸኮሌት ስለሆነ ያለኝ ትንሽ የገበታ ቂቤ አድርጌ በዚህ ባያችሁት መልኩ አቅልጨዋለሁኝ። እናንተ የዳቦ ቸኮሌቶች ቀጠን ያለ ከሆነ ማቅለጡ አያስፈልግም፣ እንዲሁም መጠቀም ትችላላችሁ። ግን እንደኔ እንደዚህ ደረቅ ያለ ቸኮሌት ከሆነ ወይም ደግሞ ደረቅ ቸኮሌቶች ሰባብራችሁ የምትጠቀሙ ከሆነ በዚህ መልኩ ታደርጉት ቆንጆ ነው፣ ይታዘዝላችኋል። እንግዲህ በዚህ መልኩ አቅልጨዋለሁኝ፣ ይበቃዋል። አውርጄ ደግሞ ወደ ቀጣይ ስራ እንገባለን። እንግዲህ ከፍርጅ አውጥቼ ይህን ደግሞ ባያችሁት መልኩ እያስተካከልኩት ነው። አራት ሰዓት ቆይቶ ሲወጣ በጣም ቆንጆ ሆኖ ደረቅ ብሎ እንደ ልባችን ይታዘዝልናል። እንግዲህ ይህን ደግሞ ቆራረጠውና ያው ዲኮር ማድረግ ነው። ዲኮሩ ለአይንም ያው ደስ ይላል፣ እንደገና ደግሞ ጣዕሙንም ልዩ ያደርገዋል። መሀሉን ስንቆርጦ ደግሞ አያችሁት በጣም ቆንጆ ከለር ነው ያለውም ጥፍናውም በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። በጣም ቆንጆ ጣፋጭ ነው። በዚህ መልኩ እንግዲህ ሁሉንም ቸኮሌት ውስጥ እየነከርኩኝ ከዛ ከላይ ያደረኩት ደግሞ ኮኮናት ነው። እናንተ በተለያየ ነገር ማስዋብ ትችላላችሁ። በምትወዱት ልጆች በሚወዱት ነገር
ማስዋብ ይቻላል። የግዴታ ይሄ መሆን ግዴታ አይደለም። ለውዝ ራሱ ፈጭታችሁ ከላይ እንደዚህ ቸኮሌት ከነከራችሁ በኋላ መነስነስ ይቻላል። እንዲሁም ደግሞ የተለያዩ አይነት የለውዝ አይነቶችም አሉ። እንዲሁም ደግሞ ለቸኮሌት ደቃቅ ቸኮሌቶችም አሉ ከለር ያላቸው፣ እነሱንም መጠቀም ትችላላችሁ። እኔ እንግዲህ በዚህ መልኩ ሰርቼዋለሁኝ፣ በጣም ወድቼዋለሁኝ። እናንተም እንደምትወዱት እርግጠኛ ነኝ። የግብአቶቹን መጠን ሁሉንም ዲስክሪፕሽን ቦክስ ላይም እንደገና ደግሞ ኮሜንት መጀመሪያ ላይ አስቀምጥላችኋለሁኝ። መጀመሪያ ላይ ካካዋና ቂቤ፣ የቀላጠ ቂቤ፣ የገበታ ቂቤ ሲጨምር ቪዲዮ ትንሽ ስለተቋረጠብኝ ግልጽ ስላልሆነ መጠኑን እዛ ላይ ጽፌ አስቀምጣለሁኝ። እዛ ላይ ተመልከቱ። እንግዲህ የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁ ላይክ፣ ሼር ማድረጋችሁን አትርሱ። እንዲሁም ደግሞ ኮሜንታችሁን አስቀምጡልኝ። አዲሶችም ደግሞ ከሆናችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን እንዲሁም ደግሞ ኦል የምትለዋን በመንካት ቤተሰብ ሁኑ። ሁሌ እንደዚህ አዳዲስ የምለቃቸው ቪዲዮዎች ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ ሁላችሁንም ከልብ እያመሰገንኩኝ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።